Selam. Zari Ji Method Guided Meditation. No? Loving Kindness ve Compassion Meditation. Mi bal no? Aymuracının lepacının mi atarar no? Selam acının mi cemler no? Contemplation Meditation sırada. Sana tacının bamma eşçekler ofuni da. Tam eşaştın kucuna lale. En acının cafına lale. Tokrat acının tam paşacılığına durkal. Guided meditation. Emitakman. Ustachin talacha kalle. Ustachin kanat kalle. Beiguachin. Created the rega. Libeva milo mindachin. Fabricated the rega talacha kalle. Kanat kalle. Sulaman satno. Ukanaka satan wala. Which is battle cat vermite. Teregakten. Lepachin manzat. Emrachin manzat inchalale. Selezi ustachu betalacha be nedet bekanat katamulla. Kalabachin sabsabachu inen meditate tadarku tamarrajno. Lemon chillaval no kutar yawale yadere yetakamara. Talachachin wede chifin talachanati kayeral. Neditachin wede chifin neditanati kayeral. Kanen namatachin kotataral. Salamachin in Afghan. ስለዚህ ሳይውል ሳይደር ልባችንን ማጥራት አለብን ጥበብ ማስተዋል በጥልቀት ማየት ልባችንን አይምሮአችንን ለማጥራት ይጠቅመናል ያን ደግሞ ለማረግ ተረጋግተን ቁጭ ብለን አይምሮአችንን ልባችንን የበከለውን ነገር በጥልቀት አይተን ማስወገድ አለብን ጊዜ ሰጥተን ራሳችንን ካላየነው በምንም በሌላ መንገድ አይደም ክኒኖታን ጥላቻችንን አናቆም በውጪ ነገር አናቆም በጥልቀት ማየት ስለዚህ አይናችንን ጨፍናለን ትንፋሻችንን ልብናለን ወደ ውስጥ አንድ ወደ ውጪ አንድ ወደ ውስጥ ሁለት ወደ ውጪ መጀመሪያ ህይወታችን ሰላም ይበዛበት እንዲሆን እንመኝ በተቻለን መጠን ሰላማችንን ያበዛ ለመኖር እንድንሞክር እንመኝ እሱ ላይ ለመስራት አትኩሮት እናድርግ ከዛ ደግሞ በአካባቢያችሁ ሰላማችሁን የሚፈልጉ ሰዎች እንዳሉ አውቁ ቤተሰብ ጓደኛ ፍቅረኛ ሊሆን ይችላል በሚያደርጉት በተግባራቸው ማወቅ ይችላላችሁ እንደዚህ ቁጭ ብላችሁ በጥልቀት አይታችሁ የሚወዳችሁ የሚያከብራችሁ ቦታ የሚሰጣችሁ ሰዎች እንዳሉ አውቁ ሁቅና አንስጥ በተግባራቸው አይተነዋል እነሱ ለእናንተ ያላቸው ፍቅር ወይም የሚሰጣችሁ ቦታ ውስጣችሁ ያለውን ጥላቻ ውስጣችሁ ያለውን ቅናት ስታቸው ያለውን ነዴት ቀንሰዋል ሪኮግናይዝ ታረክቱ ቅና ሰጡት ብቻችን አይደለንም የሚወደን አለ ይህንን ዋቅ ከዛ ቀጥሮ ደግሞ እኛም እንወዳቸውን የምናከብራቸውን እነሱን እናስታውስ እና ለእነሱ ሰላም እንመኝላቸው ውስጣዊ ሰላም እንመኝላችሁ ሚወዱን ሚያከብሩን ቦታ ምንሰጣቸው ሰዎች እነሱ ሰላም ፍቅር እንዲያገኙን ፈልግ እንመኝ ከልባችን ከላይ ከላይ አይደለም በሜዲቴሽን ከልባችን ሰላም ይሆኑ ይመቻቸው ይቅናቸው ይሳካላቸው እንበል እነሱ ደስታ እኛም ደስታ የነሱ ስኬት የኛም ስኬት ነው።
ደስ ቁጭ ብለን ቦታ ሰጥተን አስተውሰናቸው ጥሩ ነገር እንመኝላችሁ የሆነ ለሆነ ማከባን እንግኛ ከልባችን ፈልግ ምንም አይነት መጥፎ ነገር አይኖረን ለሚወድ ለሚያከብሩ ለምን አይመራችንን ከታዘብ ነው አይመርጥ ቤተሰብ አይመርጥ ጓደኛ አይመርጥ ለሁሉም ሰበብ እየፈለገ ጥላቻ ቀናት ንዴታለሁ ስለዚህ ቢያንስ አሁን ቁጭ ብለን ለምን ወዳቸው ለምን አከብራቸው ከልባችን እነተኛ ላቭ ሴንድ እናድርግላቸው አንኮንዲሽናል ይሁን ማይተጣጣፍ ሁኔታዎችን እየመረጠ የማያዳላ ፍቅር ሴንድ እናድርግላቸው ይከባቸዋል ስንነዋቅ ኢጎ እያዋሸን ነበር እስከዛሬ ልብ ማይለው ማይንዳችን እያዋሸን ነበር ስለዚህ አሁን ከልባችን ስታይ ሰላም እንዲያገኙ እንመኝ ስኬት እንዲያገኙ እንመኝ ይህን ስናደርግ እኛ ጋር ያለው ጥላቻ ቀናት ዴት ወሬቨር መጥፋት ይችላል ሳትን ሳት አያጠፉ ጥላቻን ጥላቻ ያጠፉ ጥላቻን ፍቅር ነው የሚያጠፉ መንቀልቀልን መረጋጋት ነው የሚያጠፉ እስቲ ቁጭ ብለን የሚጠቅመውን ብቻ እናስብ ከዛ ቀጥሎ ደግሞ ከልባችን ጥሩ ነገር መመኘት ምንም ጉዳት እንደሌለው ስናቅ አሁን ደግሞ ለሁሉም ሰው ለሚያልፈው ለሚያከድመው ሁሉም እንደኛ ይመረዋል ሁሉም እንደኛ ይጓሉ ሁሉም እየተሰቃየ ነው ሁሉም እየተረበሸ ነው ስለዚህ ለሁሉም ሰላም እንዲያገኝ ያውስጥ ሰላም እንዲያገኝ እንመኝ ፍቅር እንዲያገኝ ስኬት እንዲያገኝ እንመኝ አንጎዳም ኢነርጂ ነው ሴንድ እናርግላችሁ ፍቅር ሴንድ እናርግላችሁ ይጎን እንዲያውቁት አይመሯቸው እንዳይሸውራቸው እንመኝላቸው የውስጥ ሰላም እንዲያገኙ እንመኝላቸው እንዲነቁ እንመኝላቸው እንፈልግ በተቻለን መጠን ለምን ሁሉንም ሰው ማዋራት ሁሉንም ሰው ማግኘት ስለማንችን በኢነርጂ መልክ እንላክላቸው ከልባችን የተቸገረ ሁሉ በችግሩ እንዲከላከል እንፈልግ እንመኝ ግዴለሽነት ወይም አያገባኝ ምን እንተውና ከልባችን ኢነርጂ ሴንድ እናርግ ላቭ ኢነርጂ ሴንድ እናርግ አንድ መሆናችን እንገንዘብ ሁላችንም የተለያየ ምሳሌ አንድ አይነት መንገድ ነው የተራመደ ያለው ሁላችንም የምንፈልገው ዘ ሴም ቲንግ ነው አንድ አይነት ነገር ነው ሁሉም የሚጠራው ለአንድ አይነት ነገር ነው የምንፋከተው የምንጣለው ምንቀ ነው አንድ አይነት ነገር ለማግኘት ነው እሱን እንዋቅ ጥሩ ኢነርጂ ላክላችሁ ይቅናችሁ ይሳካላችሁ እንበላችሁ ማንኛውንም ሰው ማንኛውንም አወቅነው አላወቅነው ይቅ ነው የፈለገው ይሳካለት ያለመው ይሁንለት ከእንደገና ደግሞ የሚያሾሩን የሚያስቸግሩን ማይንዱን ያውቅ ዘንድ እንመኝለት ከኢጎ ይገላገል ዘንድ ውስጤ ሰላም ያገኝ ዘንድ እንመኝለት ለምናውቀው ለምንወደው ለቤተሰቦቻችን ለጓደኞቻችን ተመኝተን አሁን ደግሞ ለሁሉም ሰው ለምናውቀውም ለማናውቀውም አንድ ላይ ሴንድ እናድርግ ልባችን ያጠራ ነው የቆሸሸ ልብ የሚመርጥ ልብ ነው የቆሸሸ ልብ የቆሸሸ አይምሮ የሚያዳል አይምሮ ነው እያዳላን ሰላም አናገኝም የቆሸሸ ልብ ይዘን የቆሸሸ አይምሮ ይዘን ሰላም አናገኝም ስለዚህ አይምሯችንም ልባችንም እናጸደው ሁሉንም በአንድ አይን ስናይ ነው በጥልቀት አይተን ሁላችንም አንድ እንደሆንን ስናውቅ ነው አንድ እንደሆንን ስናውቅ ደግሞ ለሁሉም ውስጤ ሰላም እንመኛለን ሁሉም በጥልቀት አይቶ እነተኛ ህይወት ኖሮ እንዲሞት እንመኛለን እንፈልጋለን እንጥራለን ይልባችን ያጸደዋል ሰላማችን ይጨምርልናል የእነተም ይደርሷል ያሰው እኔ የሆነ ሰው ፈክክ ቢስቀበለው ሳዋራው ምን ምናደድ ይመስላችኋል ደስ ነው የሚለው የኢነርጂ ነው የኔ ፈገግታ ኢነርጂ ነው ይደርሷል ያሰው አሁንም ይከልብ ይከሆነ ሰላም እንዲያገኝ መመኘው ይደርሷል አቃል ደርሷል ስለዚህ እንመኝ ከዛ በመጨረሻ ከበድ የሚለው ግን ወሳኝ የሆነ እስካሁን ታየነው ከሆነ ምን ያህል ኮምፓሽን ላቪንግ ካይነስ ፓወርፉል እንደሆነ ካወቅን አሁን ደግሞ ለምን ጠለው ላስቸገረን ስታንድ ማድረግ ያቃተን ሰው አካባቢያችን ያለው ጥላቻ ክሬት የሚያደርግ ልባችንን ላቆሸሸው ሰው ለሱም
ሰላም እንመኝ። አሁን እንወቅ እሱም ወዶ አይደለም። ኮንተምፕሌሽን ሜዲቴሽን ላይ በማስተዋል ወዶ አይደለም። የሱም ልብ ቆሽሾ ነው። ስለዚህ የሱ ልብ ቆሽሾ የኛንም ልብ ከሚያቆሽሽ የሱ አይምሮ ቆሽሾ የኛን አይምሮ ያቆሽሽ እንደሆነ እንወቅ። ከነገና ወዶ እንዳልሆነ እንወቅ። ይጎ እንደሆነ እንወቅ። ልብ ማይሎ ማይንዳችን እንደሆነ እንወቅ። እኛም እንደዛ እንደነበረን እንወቅ። እሱም ቁጭ ብሎ ካየ እሱም ቁጭ ብሎ በጥልቀት ካየ መላቀቅ እንደምችል እንወቅ። ስለዚህ ውስጤ ሰላም እንዲያገኝ እንመኝ። ለምን ምንም ሰው የሚጣለው ላለመጥላት ነው። ሰው ምን ጠራው ላለመጥላት ነው። እውነት ለምን ጥላቸው ደስ አይልማ። ምን እናደደው ላለመናደድ ነው። ለምን እንዴት ደስ አይልማ። ሲያንገሸግሸን ተዋለን መንገድ እንፈልጋል። ያም ሰውዬ የጠላነው ሰውዬ ጥላቻ ክሬት ያደረግልን ከኛ በላይ እሱም እየተጎዳ ነው። ሰላም የለማ። እኛም የተከላከልነው ውስጣችንን አይምሯችንን አጽድተን ነው። በምን በላፍ በኮምፓሽን ከልባችን በመረዳት ተረድተን ነው። ዝም ብሎ አይደለም። ከላይ ከላይ መለፍለፍ ይቻላል ብቻል ግን ከልባችን ከሆነ ፎርጊቭ አርገ ነው ምንችል ከሆነ እሱም ሰላም እንዲያገኝ ውስጡ ሰላም እንዲሆን እንመኝለት። እንደዚህ ስናደርግ ያይቆሸሸው አይምሯችን ይዘራል። ለምን አሁን ጠላታችን አይደለም። አሁን የስቃያችን ምንጭ አይደለም ያሰውዬ። አሁን ተረድተነዋል። ስለዚህ አሁን በንጹህ ልብ ነው ምንቀረው ማለት ነው። ጥላቸው ይሄዳል፣ ንዴቱ ይሄዳል። ወዱ እንዳልሆነ ስላወቅን ይሄ ሲባል ያቆማል አይደል? ግን አሁን ተረድተነዋል። የሆነ ፍሪክሽን ለመፍጠር ጊዜ ሁለት ነገር ያስፈልጋል። አሁን አንዱ መሆናችን እናቆማለን። አሁን የሆነ ሰው ቢጠላኝ እንኳን እኔ ካልጠላሁት ጥላቻ የሚባለው ነገር ክሬት መሆን ያቅተዋል። ጅስት እኔ ከተረዳሁት ማለት ጥላቻ የለም ማለት ነው። እንዴት ሊኖር ይችላል? እኔም እኮ ሪሲቭ ማድረግ መቀበል አለብኝ ጥላቸው። ጥላቻ የሚባለው ነገር ክሬት መሆን ያቅታል። ያን ሰውዬ ሁልጊዜ በፖዘቲቭ ማየት ከቻልኩ እርግጠኛ ነኝ አከሽፈዋለሁ። የስን ጥላቸው ከሆነ ጊዜ በኋላ ፍሬንድ እንሆናለን። የእኔ ዴዲኬሽን እስካላቆመ ድረስ ማለት ነው። ሌላ ሰው ቀይሮ አላልኩም። ሁሌ ከራሳችን ነው የሚጀምረው። ስለዚህ የራሳችንን ጥረት ከራሳችን እንጀምር ነው። ኮምፓሽን ሜዲቴሽን ከራሳችን እንጀምር። ዓለም ሰላም እንድትሆን ትፈልጋላችሁ ወይም አካባቢያችሁ ወይም ሰፈራችሁ ሰላም የበዛበት እንድትሆን ትፈልጋላችሁ? ከራሳችሁ ጀምሩ። ምንም አይነት ጥላቻ አትላኩ ወደ ውጭ። ከዛ ነው የሚጀምረው። እኛ ጥላቻ ወደ ውጭ ካላከን ከነገና ጥላቻ ሲመጣ ካልተቀበልን አሁን ሰፈራችንን ቤታችንን ሰላም ማድረግ እንችላለን። ለምን ማንንም መጥላት አይፈልግም። ማንንም አማራጭ አጥቶን ስንነዳለን በኮንተምፕሌሽን በሜዲቴሽን። ስለዚህም በማወቅ ልባችንን አይምሯችንን ንጹህ ማድረግ እንችላለን። ይሄንን ኤቭሪ ታይም ልባችን የቆሸሸ ጊዜ አይምሯችን የቆሸሸ ጊዜ በጥላቻ የተሞላን ጊዜን ሜዲቴት ብናደርግ ተመራጭ ነው። ቴንክ ዩ ፎር ሊስኒንግ ቴንክ ዩ ፎር ዋቺንግ ላቭ ኤንድ ሪስፔክት ፒስ